ይህ ሰፊው ምህዳር ነው። አፍታ ቆይታ ወስደን ተመልሰናል። አሁንም ውይይታችን እንደቀጠለ ነው። አብራችሁን ቆዩ። እሺ አቶ ግርማ፣ አንድ ነገር ልጠይቆትና እንዲህ ቀጥታ የሚመለስ ነገር ማለት ነው። ያው እርሶ እንግዲህ አንድ የፖለቲካ ፓርቲ መሪ ነዎት አይደል? እናንተ ብታሸንፉና ስልጣን ብትይዙ ሀገርን የሚወክልላችሁ ነገር ትፈልጋላችሁ። ለምሳሌ ቀደም እኔ አንድ ነገር አንስቻለሁ። አሜሪካን ብለን ስንል ንስርን እናነሳለን። ከእንስሳ የተመረጠ ብሔራዊ ምልክት ነው ብለናል። የኢትዮጵያ ምንድን ነው? የቱ አንበሳ? ግን በቅድም ኮንቴክስት አይደለም። ዘይሁዳ አንበሳ ብዬ አይደለም። ለምን ይህን እንደምልህ ታውቃለህ? ተመርጦ የተቀመጠው የድሮዎቹ ሰዎች ቅድም ባልኩ መንገድ የኢትዮጵያ ንጉሠ ነገሥት ኢትዮጵያ ዘም ነገደ ይሁዳ ምናምን ሞ አንበሳ ዘም ነገደ ይሁዳ ተብሎ አለ። ያንን የካቲት 66 ላይ ከባንዲራው ላይ አወረድንና ከነ አስተሳሰቡ ከነመኑ ከነ ስርዓቱ አስወገድን። እንደዚህ አይደል ለታሪያ የሚሆነው? ለምሳሌ ልምጣልህ። ይሄንን አስተሳሰብ ካወጣን አንበሳ እኛ ጋር አየር መንገዳችን ላይ ምልክት ሆነዋል። አየር መንገዱ የኢትዮጵያ አየር መንገድ ነው የሚባለው እንጂ የዘም ነገደ ይሁዳ አየር መንገድ አይደለም። ባቡር ጣቢያችን ላይ የነበሩ ነገሩ ሌሎች ቦታዎችም አለ። እዛ ጋር የነበረውን ኮንሴፕት ጥዬ አጥቤው አንበሳ ግን ቅድም የተባለው ነገር አንበሳ ይሄ ምንድን ነው? 16 ሰዓት አሁን ሰሞኑን እያነበብኩኝ ነው። ይህም ከ16 እስከ 20 ይተኛል። በጣም አሮጋንት ፕሪደሰር ነው ምናምን ምናምን የሚባለው ብዙ ሪሊ አሁን የምንመርጠውን ነገር ሁሉ ከዚህ ኳሊቲ ሁሉ አውጥተን ወደፊት ልናመጣ የሚችል እኔ ግን የእኛ ፓርቲ ቢያሸንፍ የነበረው ታሪክ ላይ እየደመረ ወደፊት ይዞ ይሄዳል። ግን ያን አስተሳሰብ ላምጣው ቢልም እንደማያመጣው ኖት ኦንሊ የኛ ፓርቲ የቱም ፓርቲ ሞ አንበሳ እንደ ፓርቲ አለ አይደል እዚህ ሀገር እንደማይመጣ ግን 100%። እንዲያውም ለእኔ የትግል ጉዳይ እንዳለ አውቃለሁ እንጂ እንደ ፖቴንሻል ኮምፒቲተር ነው ብዬ እንደማላስበው እናገራለሁ። እንትን ነው እሺ፣ ያው ሲደርሶት ተመልሰን በኋላ አነሳለሁ። ምንድን ነው እኔ እያልኩ ያለሁት ነገር አንበሳም ይሁን ዝንጀሮ የሚቀመጥ ብዙ ለውጥ አያመጣም። እኔ ዝም ብዬ ሳየው ግን ምንድን ነው ወክሎት የሚቀመጠው ነገር ነው ነው። ለምሳሌ እርስዎ ቅድም ያሉኝ ምንድን ነው አንበሳውን ይዤ አስቀጥላለሁ ብለውኛል አይደለ? ሊግባቡበት ግን ይገባል። ህዝቡ ሊግባባበት ይገባል። ይሄ ነው ዋናው ትልቁ ነገር ማለት ነው። ሲግባባ ወይንም አንድ ነገር ናሽናል ሲምቦል ሆኖ ሲቀጥል ህጋዊ ማዕቀፍ ይኖረዋል። ህገ መንግስቱ ላይ ሌጋል ይሆናል ማለት ነው። ሌጋል ሆኖ ይቀጥላል። ሌጋል ባልሆነበት መንገድ ሊሆን አይችልም። አሁን ለምሳሌ አንበሳው ሌጋል የሆነበት መንገድ ቅድም የተጠቀሰበት አንድ እንትን አለ። የምንድን ነው የፍትሐ ነገሥት ነው፣ ህጋዊ ነው። እዛ ላይ ህጋዊ የሆነበት እሳቤው ምንድን ነው? ሞ አንበሳ ከእስራኤሉ ጋር የተገናኘ ነው። ቅድም እኔ ለማንሳት የሞከርኩት ማለት ነው። እሱ ባለበት ሁኔታ በእሱ እሳቤ ይቀጥል ከተባለ አሁንም ለወደፊት የምትፈርስ አገር ነው ይዞ መቀጠል ማለት ነው። ግን ቆም ተብሎ ይሄ ጉዳይ ከዚህ አንጻር ከዚህ አንጻር ከዚህ አንጻር ተብሎ ተለይቶ ተተንትኖ እንደ ሀገር ከተማመንበት በኋላ ሊቀጥል የሚችል ጉዳይ ነው የሚሆነው እንጂ ከዚህ በፊቱን ሰዎች እንደዚህ ተቀብለውታል። እኔ ግን የማስበው እንደዚህ ስለሆነ ይዤው እቀጥላለሁ ብሎ ምናልባት ማለቱ ትንሽ እንትን የሚል አልመሰለኝም። ጥያቄ ይገባኛል። እኔን ከእንስሳው በስተጀርባ ያለው ትርጉም እሱ ነው። ትርጉሙ ቬርባል አሁን ኤምብለም አንድ ሲምቦል ሲቀመጥ እንደ ፓርቲ መሆን ስናስቀምጥ እኛ ኦዳ አለው ኦዳ ዛፍ ኢትስ ናሽናል ትሪ ኦፍ ኦሮሚያ ለምን እንዳስቀመጥን ትርጉም አለው እንሰጠዋለን ማለት ነው። የዲሞክራሲ ምልክት ነው። አንደኛ ደግሞ የልመል ነው የልምላሜ ምልክት ነው። የኦሮሞ ሕዝብ የሚሰበሰብበት ቁጭ ብሎ እዛ ውሳኔ የሚሰጥበት ዲሞክራቲካል ዲሲሽን የሚሰጥበት ቦታ ነው። ስለሆነ እዛ አርማችን ውስጥ ከዛ ውስጥ ኦዳ የሚወክለው ዲሞክራሲን እና ተፈጥሮን ነው ብለን እናስቀምጣለን። ስለዚህ አንድ ነገር ሲቀመጥ አርማ ሆነ ሲቀመጥ እያንዳንዷ ፓርት ኮከብ አምስት ጫፍ ያለው ኮከብ
እያንዳንዱ አምስቱ ጫፍ ትርጉም አለው። ስትሰጠዋል አንተ ነው የምትሰጠው። ብልጽግናን፣ ሰላምን፣ እድገትን ምናምን ብለህ ለአምስቱ ትሰጣለህ። ኢት ኢዝ አ ዲዚግኔሽን። እና አንበሳ በኢትዮጵያ ከኃይለ ሥላሴ ስርዓት ከነምልክ ስርዓት ጋር ወድቋል። የፈረሰ ስርዓትን መልሰን ለምን እንመኛዋለን? ለምን የማይሆን ፕሬዚደንሲ? ጥሩ ያልሆነ ፕሬዚደንሲ። ጥሩ ፕሬዚደንሲ ሲኖር ትጠቀማለህ። የማይሆን ፕሬዚደንሲ ደግሞ የገነባ ከሄድክ ለሀገርም ጥሩ አይደለም። እንደገና ደግሞ ያ ሲምቦል የተወሰነ የሩሊንግ ክላስ ነው። ማንንም ህብረተሰብ አይወክልም። ኢቭን ትራይብን ይወክላል ብዬ አልገምትም። ወይም የሆነ ብሔር የነገስታት ነው። ኢትዝ የነገ ማጀስቲ ነው። አሁን ኃይለ ሥላሴ ማጀስቲ ጃኖ ተብሎ ማጀስቲ ማለት ኃያልነት፣ እንደ አንበሳ። አንበሳ የንጉስ የእንስሳት ንጉስ ነው። ስለዚህ ሂስ ማጀስቲ ኤምፐረር ኃይለ ሥላሴ ኪንግ ኦፍ ኪንግስ ኦፍ ብሎ ሎርድ ኦፍ ዘ ሎርድስ እያለ ነው የሚሄደው። የሁሉም የንጉሶች ንጉስ፣ የህዝቦች ንጉስ ተብሎ የተቀመጠው ለሮያል ፋሚሊ ነው። ለህብረተሰቡ ታች ላለው ህብረተሰብ ምንም ትርጉም የሚሰጥ አይደለም። እና አሁን ለወደፊቱ ፒኮክን ብትሆን፣ ፒኮክ ለምን ተመረጠች? ፒኮክ እንዲህ አይነት ናት። እቺ ጭራዋ ወይንም ላባዋ ወይንም እንትኗ ይሄ ከለር ይሄንን ይወክላል ይሄንን ይወክላል ተብሎ ኮንሰንሰስ፣ ህዝቡ ኮንሰንሰስ ላይ ደርሶ አሳምነው ቢያስቀምጧት ምንም ችግር የለውም። ሌላም አማራጭ ሊኖር ይችላል ብያለሁ ቅድም። ብዙ ኢንደሚክ የሆኑ በኢትዮጵያ ብቻ የሚገኙ መልካም ባህሪ ያላቸው፣ ዝም ብሎ ደግሞ አውሬ ብቻ ስለሆነ አይመረጥም። ንስር እኮ ዝም ብሎ አልተመረጠ። አሜሪካ ብቻ አይደለም ንስርን፣ ብዙ አገሮች፣ ኢጅፕትም፣ ጀርመንም፣ ፓናማ ብዙ አገሮች ናቸው። ንስር እኮ እግል የተለየ ባህሪ አለው ሲነገርለት። ዶክተር እና ዶክተር አብይም ደጋግመው ስለ ንስር ምሳሌነት ችሎታ እና ምሳሌ አድርገው ሲናገሩ ነበር። ለምን ምናልባት ወደዚህ ወደ ፒኮክ እንደመጡ አላውቅም እንጂ ንስር ላይ ብዙ ሲናገር ነበረ ጠቅላይ ሚኒስትሩ። የመረጡበት ምክንያት አላቸው ለማለት ነው። ሲመርጡ ደግሞ ትርጉም ለዚህ ለዚህ ነው የመረጡ ነው። ምክንያቱም በዚህ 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 አይደንቲፋይ ያደረጉ ማድረግ ይቻላል እና በዛ መልክ ብሄድ ነው። እንደገና ደግሞ ከሃይማኖት ጋር መልካም እንኳ ቢሆን አንድ ነገር ጥሩ እንኳ ቢሆን ከሃይማኖት ጋር ንክክ ያለው በጣም ሴኩላር የሆነ ሀገር ላይ አታመጣውም። እኔ ክርስቲያን ነኝ። አሁን ክርስቲያኖች ላዮን ኦፍ ጁዳ ብለው የሚጠቀሙ ከሆነ እኔ ክርስቲያን ስለሆንኩ መቶ ኢትዮጵያ ላይ መተከል አለበት ብዬ አላምንም። ምክንያቱም ሌሎች ከእኔ ውጭ ያሉ ህዝቦች አሉ፣ ብዙ ህዝቦች አሉ፣ ብዙ ሃይማኖቶች አሉ። ስለዚህ አንድ ሲምቦል ደግሞ ብሔራዊ አንድነትን ነው። ያንን አገር አንድ ሊያደርግ ይችላል። በዛ ስር ሊሰባሰቡ ይችላሉ። ናሽናል ዩኒቲ ነው ሲምቦል የሚመረጠው እንጂ ዝም ብሎ አይመረጥም። ይህን ነው ማለት የሚችለው። አንድ ነገር የተደበላለቀ ነገር ያለ ይመስለኛል። ለእኔ ከሰሞኑኛ ጉዳይ ጋር ይህን ፖለቲሳይዝ ከማድረጉ ጋር ብቻ እና ወደፊትም ይዤ እቀጥላለሁ ሲል ከሂስቶሪካል ፐርስፔክቲቭ ማለት ነው። በኢትዮጵያ ጉዳይማ አሁን ባይዞ እንትኗ ባንዲራ ላይ አልተለጠፈችም። እንደ ይሄ ምንድ ድሮ የይሁዳ አንበሳ ነበረ ብትር ይዞ መስቀል አድርጎ እንደሱ አልተለጠፈችም። አሁን የተለጠፈ አንድ ነገር አለ። ባለ አምስት ቀስት ጫፍ ያለው እንትን ነው። እሱን ለመተካት የተደረገ ነገር አይነት ኮንሴፕት አንፍጠር። በአድማጩም ውስጥ አልተደረገማ። ያልተደረገ ነገር ላይ መከራከር የለብንም። የኢትዮጵያ ሲምቦል ሪፕሬዘንት ይደረግ ከተባለ እዛ ጋር ነው የሚደረገው ተብሎ የኢትዮጵያን ብሔር ብሔረሰቦች እና ህዝቦች ይተካል የተባለ ባለ አምስት እንትን ኮከብ ተሰቀለ።
ስለዚህ ዘላለም በመታነሳው ጉዳይም ከዚህ ናሽናል ምልክት ጋር አይደለም እናወራው አይ እንትን እኮ ነው ግን አቶ ግርማ አሁን ግልጽ ለማድረግ ማለት ነው ለምሳሌ እንስር የሚባለው የአሜሪካ ሰንደቅ ዓላማ ላይ ነው የተቀመጠው አይደለም እኮ የግድ ሰንደቅ ዓላማ ላይ መቀመጥ አይኖርበትም አሁን እናወራው ነገር ምንድነው ለክ የአሜሪካ ኮከብ ያለው 54 ነው ምናምን ኮከብ ያለው ሰንደቅ ዓላማ አለ አለቀ ንስር ሌላ ነው ምልክት ነው በቃ ናሽናል ነው ኢትዮጵያ ውስጥም ይሄ ባለ ኮከቡ ስካል ድረስ ይከተላል ምናልባት እንግዲህ ለወደፊቱ ሚስማማው ማይስማማው በተለያየ አይነት መንገድ መፍቴ ይፈልገለታል እሱም ይከተላል ግን አንበሳኮ እዚ ላይ ስለተቀመጠ አይደለም ሀገራዊ ምልክት ይሆነው አይደል እንዴ አለ የሷይምሮስ በሆኑ መንገዶች ተሰርቶ ተቀመጣለ ልክ እንደዚሁ ነው አሁን ቀደም እኮ የሚያስከደው ሐሳብ የተነሳው ምንድነው ቤተ መንግስት ላይ መቀመጡ ልክ እንደጌጥ ስለሚያምር ተቀምጦ ከሆነ ማንንም ሊያጨቃጭቅ አይገባም አይ ብሔራዊ ሀገራዊ ምልክት እንዲሆን ታስቦ ነው ከተባለ ግን ማለት ነው በራሱ ክፋት ላይ ኖሮ ይችላል ምክክሮች ግን ይፈልጋል እንዴት ሊሆን ይችላል የሚሉት ነገሮች ይኖራል አሁን ማህበራዊ ሚዲያውም ላይ በተለያየ አይነት መንገድ ሲሄድ የነበረው ምንድነው አንበሳው ተነክቶ እንዴት ይሄኛው መጣ የሚል ሐሳብ ስለተነሳ ነው አንበሳው ተነክቶ ነው ወይስ ሳይነካ ነው የመጣው ብዬ ቀድም እርሶን ስጠይቅ አንበሳውማ ባለበት ነበር ባዶ ቦታ ላይ ነው ግን ሳቢው ላይ እናወራና ወደ ጥግ ሄደን ለምሳሌ አንበሳው ዞር ተደርጎ ፒኮኩ ተቀምጦ ቢሆን ወይንም ፒኮኩን ምንርሳውና ሌላ ኢንደሚክ የሆነ አኒማል መጥቶ ተቀምጦ ቢሆን አንበሳው ማይነካ ነው ወይ የሚለው ነገር ያነሳው ነው አሁን ወደዚህ ሰፍቶ የመጣው ሐሳቡ ማለት ነው ከታሪክ አንፃር አንበሳው ማይነካ ነው ቀሐስን ያነሳውት ለዚህ ነው አንበሳ ምናምን ይቀር ቀሐስ ተብሎ የተቀመጠ ጽሑፍ አለ አልኩ አይደል እሱ ጋር አሁን ምን ያታግለናል? ቀሐሱ ሰውየው ተቀበሩ አድራሻቸውን እንኳን ሳናቀ ቀሐስ እዛ ጋር ስለተቀመጠ በሳቸው ጊዜ መጻፉና ያ አጥር መሰራቱን ከሚነግረኝ በስተቀር ክሌምም የሚያደርገው ሰው የለም ይያልኩ ይነኝ ግን ይሄኛውና አሁን ለምሳሌ ያ ቤተ መንግስት ላይ ያለ ቀሐስ ሚልና ብሔራዊ አርማ ተብሎ የሚቀመጥ ነገር እኩል ነው ወይ ደረጃ ብሔራዊ አርማ የሚባል ነገር አለ ኢትዮጵያ ውስጥ ከሐሳብ በስተቀር ይሄንን ደግሞ ዶክተር አብይ ዛጋ ፒኮክ በማስቀመጣቸው ሊያወጡት ይችላል ወይ ምንም ስምምነት የለንም በነገራችን ላይ ሐሳብን ብቻ ነው ያለው እዚህ ውስጥ እሱ ሐሳብ ጋር ህግ አይደለም ህገ መንግስት አይደለም ከዛ ውስጥ የወጣ የታወጀ ነገር የለም ኢትዮጵያ በዚህ ተካለ አስተሳሰብ ነው አይደል ቀደም ኦዳ የሚባል ዛፍ አለ እኔ ደግሞ እኛ ሀገርም ሲሄድ የምንቀመጥበትና መነጋገርበት ዛፍ አለ አይደል እዛ ጋር ብትሄድ ያንተ አንበሳ ያንተ ለምሳሌ ደቡቡሞ ምርጫ ሲደረግ ዶንጎር የሚል መልእክት ነበራቸው አንዱ ተመራጭ ምን ማለት ነው ዝሆን ለዛ አካባቢ ሰው ዝሆን ከሚሰጠው ኢምፖርታንስ አንፃር ዶንጎር ነው መልእክት ዶንጎር ያለ ሰው ያሸንፋል ይሄንን አታድርጉ ተብለን ነው እኛም እንወዳደርበታለን ብለን ለሌ የፈለኩት እዛ ጋር ያለው ሰው አሁን ጫዋታው ምን ሆነ እኛ እዚህ ፖለቲከኞች ማከለ ሆነና ፒኮክን ስንት ሲያወቃል እኔ አላቀም የኛም አደ ግን ስለ አገራችን ምልክትም ማድረግ አለብን ብለን እንደ አሜሪካ መምረጥ የምንችል ከሆነ የሚቀድም መነጋገር አለብን ኦል ኢንክሉሲቭ የሆነ ውይይት ግን በጠቅላላ አገራዊት በተላልቅ ጉዳዮች ሁሉ መነጋገር ያሶጣው አይደለም እኔ አሁን ቀድም የኛም ፓርቲ እንዴት ይከተላል በታሪክ የተሰራው ስራ ይዞ ይከተላል አይፈርስም ለማለት ብቻ እንጂ የኢትዮጵያ ምልክት ሆኖ እንትን አይደለም የራሳችን ባንዲራ አለን ፓርቲ ማለት ነው የሀገሪቱ ባንዲራ ደግሞ ዘው ደንባችን ውስጥ አስቀምጠናል ምን መሆን እንዳለበት እዚህ ላይ አጭር ነገር ለፖስት ያውኑን እንትን ላይ አንዳንድ ነገሮች አንዳንድ ቅርስ ተብሎ ከ66 በኋላ የቀሩት አስፈላጊ ናቸው ተብሎ በውሳኔ ቆዩ አይመስለኝም እኔ አይ ዶንት ቲንክ አሁን ቀሐስ የሚለው ቀዳማዊ ኃይለ ሥላሴ ማዘጋጃውን ጨምሮ ከላይ ወደ ታች ሲታየው እንደዛ ነው ይባላል እነዚህ ነገሮች አስፈላጊ ናቸው ሲምቦል ናቸው ጥሩ ናቸው ተብሎ አይደለም ትኩረት ሳይሰጠው ቀርቶ ለሌላ ነገር ትኩረት ተሰጥቶ ሊሆን ይችላል እንጂ ቫልዩ ኖሯቸው አይመስለኝም ግን ኢትዮጵያ እቺ ሀገር ናሽናል አንድ ሀገር ለመገንባት አስፈላጊ ከሆነ እንደዚህ አሁን የምናነሳቸው ቀላል የሚመስሉ ነገሮች ከሀገር ግንባታ ጋር የሚያያዙ ናቸው። እቺ ሀገር ደግሞ በትክክልም አልተገነባችም።
አንዱ ምንድን ነው ውይይት ላይ ሲናገር ወደ ታች እንቅላታ ወደ ታች ዞሮ ነው የተፈጠረችው ብሎ ሲናገር ሰምቻለሁ። ምክንያቱም ቤዝ ከቤዙ መሰረቱ በደንብ አልተገነባም። መሰረት የለው መሰረቱ አልተነከረም። እንግዲህ ብዙ ነገሮች ያስፈልጋሉ እንደዚህ አይነት ለያንዳንዱ ለምሳሌ ለአይዋፍም ከዛፍም ከምንም ቀድም እንዳነሳ ነው ኦፊሻል የሆነ ምልክት ያስፈልጉናል። ልክ አሜሪካኖች እንዳደረጉት ግብጾች ራሻኖች እንዳደረጉት ማለት ነው ያስፈልጋል። አንድ ላይ እንኖራለን ሎካሊ የራሳችን ሊኖርን ይችላል ሎካሊ ኤትኖ ናሽናል ሌቨል ይቻላል ይኖራል። ማንም በሀገር ደረጃ ደግሞ የጋራችን ነው የምንለው የጋራ ባንዲራ ያስፈልገናል። አሁን ቅድም ስለ ኮከብ ሳነሳኔ ስለዚህኛው ስለ ባንዲራው ላይ ስላለው አይደለም በአርማችን አለ ሁሉም በአርማቸው ያደርጋሉ። እያንዳንዱ ፓርቲ ደግሞ የየራሱ ትርጉም ሰጠዋል። ሲሰጥ ደግሞ ጥሩ ነገር ለእድገት ስለ መልካምነት ስለ ዲሞክራሲ የሚያወራ እንጂ መጥፎ ነገር አይደረግበትም። እዛ ላይ እንዛ የሚመጡት እንስሳት ደግሞ ቅድም እንዳልነው የተመረጡ መሆን አለባቸው። ከዚህ በፊት መጥፎ ጠባሳ ይዞ እኔ ይቅርታ አድርጉልኝ አሁንም እኔ አንበሳ በጥፋትነቱ ነው የማውቀው እንጂ በበጎነቱ ብዙ አላውቀውም። ብዙ ከብቶችን በልቶብን ሊሆን ይችላል። ለዛ እንደዛም አታስቡ። ግን እንደዚሁ ከባህሪው እና ደግሞ ካመጣጡ ይዜ አጠቃቀሙ ያለፉት ነገስታት አይ ቲንክ ለሁለት ነገር ነው የተጠቀሙት። አንዱ ከሰለሞን ዘር መጣን ብሎ ያችን ኢሜጅ ለመፍጠር እና ክሬት አድርገው ሌጂትመሲ ለማግኘት ያደረጉት። ሁለተኛው ኃይለኛ ነን ፋይርስ ነን ጉልበት አለን ወር ማጀስቲ ነን ማጀስቲ እኮ ነው አይደል ሂስ ማጀስቲ እኮ ተብሎ ነው የምናገረው። ልክ እንዳንበሳ ማለት ይሄ ኢሜጅ አይጠቅምም ነው ዊ አር ዲሞክራሲ አገርን መገንባት ነው የምንፈልገው እንጂ ኤምፓየር ስቴት ወይንም የነገስታትን አገር እየገነባን አይደለም። ያ ኢሜጅ ኦሬዲ ከ66 በፊት የሄደ ነው። አንዳንዱ በሰው እንቅላት ውስጥ የቀረ ሊኖር ይችላል ጥቂቶች ሊሆኑ ይችላሉ። ይሄንን እኛ ኤሊቱ አካባቢ ካልሆነ በስተቀር አሁን አብዛኛው ህዝብ ስለዚህ ጉዳዩም አይደለም ስለአንበሳ ምንም የሚጨነቅበት አይመስለኝም። ከዚህ ሌላ የተሻለ እንስሳ መጥቶ እዛ ላይ ቢቀመጥ ምናልባት ይመርጣል ብዬ ገምታለሁ። መምረጥ አለብን ነው አንድ የጋራ ሀገር እንድኖረን ካስፈለገ እሱ ብቻ ሳይሆን በባንዲራ መግባባት አለብን። በዚህ በሲምቦል የተለያዩ ሲምቦል ጥቃቅን ብቻም ሳይሆን በባንዲራም ጭምር በኤምብለም በሁሉም መስማማት አለብን የሚል ነው። እሺ አመሰግናለሁ። አንድ ሁለት ደቂቃ ልስጣችሁና ከኮሮና ጋር መልእክት አስተ ያስተላልፉ። በዚሁ ልጨርስ መሰለኝ እና እንግዲህ ኮሮና በተለያየ ጊዜ እንደምናነሳው ብዙዎች እንደሚያነሱት የጤና ባለሙያዎች እንደሚያነሱት በጣም አጥቂ የሆነ በሽታ ነው። በጣም የተስፋፋ ነው በዓለም ላይ። በተለይም ምዕራባውያን አደጉ የሚባሉት ሀገሮችም ሊቆጣጠሩት አልቻሉም። እኛ ጋር እንግዲህ ወይ ገብቶ ተደብቆ ሊሆን ይችላል ወይ ደግሞ እግዚአብሔር ጠብቆን ወይንም ደግሞ የመከላከል የሰውነታችን መከላከል አቅም ጠንካራ ሆኖ ሊሆን ይችላል። እስካሁን ደና ነው ግን አጠቃንም እግዚአብሔር ጠብቀናል ብለን ዝም ብለን ተጋላጭ እንዳንሆን የምሰጡ ምክሮችን የምትላልፉ መልእክቶችን ተግባራዊ ማድረግ ንጽህና ሰው የራሱን ንጽህና መጠበቅ ዲስታንሲንግ የሚባለው በተለይ እሱን ደግሞ በአካል የመራራቁን በጣም አስፈላጊ ነው። እዚህ ላይ ሰው በጥንቃቄ ይሄ ጉዳይ ያልፋል ግዛዊ ነው ያልፋል ብለን ነው የምናምነው። እስከማያልፍ ድረስ መቻልና ብዙ ችግሮች ሊኖሩ ይችላሉ በስራ ላይ በኢኮኖሚ ላይ በማህበራዊ ኑሮ ላይ ያን ሁሉ ተቋቁመን ማለፍ አለብን። እንግዲህ ከኮሮና ጋር ተያይዞ የሚመጡ ብዙ ችግሮች አሉ የመጡም ነው። እኔ ኮሮና ጸረ ዲሞክራሲ ነው ብያታለሁ። ምክንያቱም ምርጫን እንኳን እንዳይካሄድ ያገደች በሽታ ናት። መካሄድ አለበት ብለን ወስነን ምርጫ ቦርድም ወስነን መንግስትም ተቀብሎ ኮሮና ይሆንም ማለት ጸረ ዲሞክራሲ ናት
ጸረ ሰብአዊ መብት ናት። ምክንያቱም አትቀራረቡ አትተቃቀፉ ያለች የሰውን የዕለት እንቅስቃሴ እየገታች ስለሆነ መወገድ አለባት። ጸረ ኢኮኖሚም ነው፣ ጸረ ፖለቲካም ነው፣ ጸረ ዲሞክራሲም ነው። የሰው ህይወት ይቀጥፋል። ኢኮኖሚው ላይ በጣም ዳሜጂንግ ነው። የዓለምን ኢኮኖሚ አሁን አመድ እያደረገው ነው። ይሄ ቀላል ነገር አይደለም። ሰውየው እንዳለው ስውር ኢነሚ ወይም የተሰወረ ጠላት፣ ይህንን እንግዲህ መዋጋት ያልፋም ለም ምን እንዴት ነው የሚያልፈው? ይሄ ከዚህ የበለጠ በሽታ ነበር እዚህ ሀገር ላይ የዳር በሽታ ከስፔን ነው የመጣው እዛን ጊዜ ዓለምን ያዳረሰው እና ኦልሞስት የዓለምን አንድ አራተኛ ህዝብ የጨረሰ በሽታ ነው። ያኔ ደግሞ አዲስ አበባ ላይ 10,000 ነው የጨረሰው። ከመቶ ሺህ የማይበልጥ ህዝብ እዛን ጊዜ ወይም 200,000 ቢሆን ቢበዛ የዛሬ 100 ዓመት በፊት ገብቶ አተራምሶ ትላልቆቹን ነው የገደለው እና በሀገር ደረጃ ደግሞ 50,000ና ከዛ በላይ ነው የፈጀው። አሁን ደግሞ የአዲስ አበባ ህዝብ ብዛት በጣም የሰፋ ነው እና አኗኗሩም የአዲስ አበባ አሰፋፈርም በጣም ችግር ስላለው እና የህዝብ ብዛትም በጣም ትልቅ ስለሆነ ይሄ በሽታ እዚህ መሀል ከገባ በጣም አደገኛ ነው። ሰው ደግሞ እንደ ቀላል ነገር አይቶታል። አንዳንድ ቦታ ስናየው ይሄ ነገር ትኩረት ሊሰጠው ይገባል። ህብረተሰቡ ይህንን አደጋ መከላከል ያስፈልጋል የሚል መልእክት አለኝ። በጣም አመሰግናለሁ። ኦኬ፣ ኮሮና አንድ መልካም ነገር ይዛ መጥታለች። እውነት ነው፣ ቅድም የተባሉት ሁሉ አድርጋናለች። ከዛ ውጭ ግን በተለይ በኃይል ለሚያምኑ ሰለጠንን ምንም የለንም የዓለም ፖሊስ ነን ለሚሉ ለአውሮፓውያንና ሰለጠንን ለሚሉት ክፍል እኩል እንደሆንን ነግራናለች። ከማናችንም በላይ ፈጣሪ መኖሩን ለአማኒውም ኢአማኒውም ለሀብታሙም ለድሃውም ለባለ ሚሳኤልና ዓለምን የሚያጠፋ ቦምብ በእጄን አለ ለሚለውም ለማይለው እኛ በምድር ላይ ካለን አቅም ሁሉ በላይ ሆኖብን ከላይ ነው የምንጠብቀው በአደባባይ ሲባል የሰማንበት ነው። የእነዚህ ታላላቅ አገሮች መሞከሪያ ምን እናድርግ እኛን ደካሞችን ይሉ የነበሩ ከእኛ እኩል የሚሞቱ እንደሆኑ ሀብታቸው፣ ቦምባቸው፣ ምናቸው እንደማያስቀር የተማሩበትን እድል ሰጥቷል። በአገራችን ፖለቲካ ውስጥም እኛ ሁላችንም ትናንትና ከኮሮና በፊት የነበርንበት አስተሳሰብና ዛሬ እንኳን ልንከለል ከግቢያችን ውጭ ያለው ቦታ የእኛ እንዳልሆነ እየተነገረን ያለንበትን ሁኔታ እንድናስተውል እድል የሰጠን ቤታችሁ ተቀመጠዋል፣ ቢሮችን መግባት ሳንችል የቀረንበት ነው። ኖቶሊ ሌላ ትርፍ ነገር ሆኖ ቢሮችን መድረስ ከልጆቻችን ጋር ቤት ውስጥ ያለን ኢንተራክሽን፣ ልጆቻችን ትምህርት ቤት መላክ አለመቻል፣ መቅበር፣ የሰው ልጅ መቅበር፣ እኔና ወንድም ተገናኝተ ቅድም አለመጨባበጥ፣ እንግዲህ ይህን ሁሉ የሚያደርግ ሌላ ነገር አለና ወደኋላ ተመልሰን ከፈጣሪያችን ጋር ያለን ግንኙነት እንድንፈትሽ የጥሞና ጊዜ የሰጠን ነው። ስለዚህ በዚህ በኩል ብሌስ አደርገዋለሁ። የመንግስትና የጤና ጥበቃ ሚኒስትርን መመሪያዎች መጠንቀቅ፣ በዓለም ኢሪስፔክቲቭ ኦፍ ሁዙ የፖለቲካ አመለካከት አይደለም ምናምና ማንም። ስለዚህ በጋራ ምክር ቤት ደረጃ ሁላችንም ፖለቲካል ሳፖርት ሰጥተናል ለዚህ ጉዳይ። ተለያይተን የምናደርገው አንዳችም ነገር የለም። ሁላችንም ማድረግ አለብን። እንደ ምክር ቤት ሁሉም ፖለቲካል ሳፖርት ያለምንም ሪዘርቬሽን አለን። እንደ የፓርቲያችን ደግሞ የምንችለውን አባላትን፣ አካባቢያችንን፣ የእንቅስቃሴ አካባቢያችንን፣ ቤተሰባችንን ጀምረን እኛ ፖለቲከኞች ሆነን ለምንመኘው ስልጣን ልንደርስ የምንችለው ስንኖር ነውና በዛ ረገድ እያስተማርን ነው ያለ ነው። የኢትዮጵያ ሕዝብ በምንም መልኩ ሳይዘናጋ ቅድም ያልነው አሜሪካ ጣሊያ እንደዚህ ሆነ ሲባል እኛ ጋር አይመጣም አይነት ነገር ክፍለ ሀገር ስንደውል ወይ እሱ እናንተ ይልቁንስ እንዴት ሆናችሁ አዲስ አበባ
እኛማ ሰላም ነን የሚሉ ሰዎች አስተውለው የትም ቦታ በየትኛውም ጊዜ ሊደርስ የሚችል መሆኑን አስበው የጤና ሚኒስትርና የመንግስት መመሪያ እንዲከታተሉ እኛም በየጊዜው በየሳምንቱ በፕሮግራማችን በዌብሳይታችን እናስተምራለን። ያንን ተከታትለው ተግባራዊ እንዳይደርጉ ነው። እግዚአብሔር ኢትዮጵያንና ህዝቧን ይባርክ። እንግዲህ ጥሪና አክብራችሁ እዚህ ስለመጣችሁ ዳግም አመሰግናለሁ። የተከበራችሁ ተመልካቾቻችን ለዛሬ ያዝነው የሰፊው ምዳር መሰናዶው የተከታተላችሁትን ይመስል ነበር። ዘላለም ድረጀው ይቱን የምሯ ብሬ ቆይቻለሁ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት መልካም ሳምንት ይሁንላችሁ። ሰማራ መሰለኝ ፍላጎቴ ደርሶ ይህ ሰፊው ምዳር ነው።